ሰላም ያዳምጡሽ ማክሶት ነን እንኳን ወደ ቻናላችን በሰላም መጡ። ይህ ቻናል የተለያዩ ብራንዶችን ፕራንኮችንና የተለያዩ ዘና ያለባችሁ ቪዲዮዎችን ታገኙበት ቻናል ነው። ላይክ ሼር ሰብስክራይብ በማድረግ ቤተሰብ ሰላም ምርጦቼ በቪዲዮ ተመልሰላችሁ መተናል። እዚህ እንደምታዩት 3 ጫማዎች ይዘናል ባጉስት እና አሁን እናረጋው ነገር መንገድ ላይ ይሄድን ሰዎችን እንጠይቃለን እና 3 ጫማዎቹን በስትክክል ሙሉ ስማቸውን ተናግሮ ይመለሰ 500 ብር ይኖራል ማለት ነው። ወደ ቪዲዮ ያራዳ ልጆች ማን ነበል ስምሽን? እሺ ፍቅር ባላል ስማችሁን? እኔ ሽ ባላል ስማምድ እኔ መሐመድ ባላል ምሮ ቻናላችሁ ቻናላችን ገና አዲስ ነው ማስኩን የሚባል ነው አሁን በቅርቡ እንከፍታለን። ማን ነበል ስምሽን? እስባግነሽ ከመሃላቸው ይየ ነው ችግር ለምሽ ሰማለኝ። አይ ያራዳ ልጅ ስምሽ ማን ነበል? ጆን ይባላል። ጆን ያራዳዬ ልጅ አሁን 3 ጫማዎች ትጠየቂያለሽ። እነዚህ 3 ጫማዎች ሙሉ ስማቸውን ከመለስክ 500 ብር አለ ማለት ነው። በመጀመሪያ እቺን ጫማ ጆርዳን ነው ግን ሙሉ ስሙን ጆርዳን ነግረን ማለት ነው። ሙሉ ስሙን እንድነግረን ነው ማለት ጆርዳን ሙሉ ነው ማለት ጆርዳን ብቻ ሙሉ ነው ታቂ። 2 ድል እንስጥሽና ይሄን ለምሳሌ ልንገርሽ። አሁን ይሄ ለምሳሌ ኤር ጆርዳን 1 ኦፍ ዋይት ቺካጎ ይባላል። ቺካጎ ገባሽ? አሁን ኤር ጆርዳን ትክክል ነህ ግን ቺካጎ ኦፍ ዋይት ነው የረሳሽ። መረ ጫማ ይሄን ጫማ ስሙን ታቂዋለሽ? አላውቀውም ግን ናይክ ኤር ጆርዳን ሙሉ ስሙ ነው። ናይክ ኤር ጆርዳን ያርክሽን ጫማ ማለት ነው። ሙሉ ስም አላቸው ሁሉ። ይሄ አሁን ኤር ጆርዳን እንደሆነ ሁሉም ሰው በጣም ብዙ ሰው ያውቃል። ጆርዳን እና አባቱ ስም የክርስትና ስሙ ያራዳዬ ልጅ ተክለ ጊዮርጊስ ይመስለኛል። እሺ ዳዊት ያው እንዳየንሽ ፑማ አርገሻል እና 3 እዚህ ጋር አሪፍ ጫማዎች የሚባሉ አሉ እና 3ቱን ጫማዎች ከመለስክ 500 ብር አለ ማለት ነው። 3ቱን ጫማዎች ሙሉ ስማቸውን ነው። ጆርዳን እንደሆነ ምናምን በጣም ብዙ ሰው ያውቃል ግን ሙሉ ምን ማለት ነው? አታቂው? አዎ። ማለት ጫማ እንዲ በስም ተቀሽ ስለማልገዛ አይውት አይቼው ልጅው ነው ምገዛው። አይታው ወደው ነው ገዛ። በስሙ ምን አስም አላቀው። ይሄንን ቀንስለት በስሙ። እሺ ይሄንን ለምሳሌ ልንገርሽ። ያው ለምሳሌ ኤር ጆርዳን 1 ትራቪስ ስኮት ይባላል። ይሄ ጫማ ማለት ነው። ከመለሳችሁት 1000 ብር አላው ለእናንተ ደግሞ። እና ከመጀመሪያው ጫማ እንነሳለን። ይሄን ጫማ ያዙትና ምን አይ ጫማ እንደሆነ ስሙን ሙሉ ስሙን እንድነግር ነው ፈል ናይክ እንደሆነ እኛ እናቃለን። በጣም ብዙ ሰው ናይክ ስላለ ናይክ እንደሆነ እኛ እናቃለን። ናይክ ነው አይታለፈት ኤስቢ ቢሎ ምንድነው? ኤስቢ ኤስቢ አሁን ባይገርምሽ ከስሙ ጋር በጣም የተገናኘ ነገር ብለሻል። በቃ ኤስቢ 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 የካንተ ናይክ ኦኬ አንተ A1 ነው ያልከው? ኤርፎርስ ነው ይሄ? ኤርፎርስ ኦኬ ይሄ ኤርፎርስ አይሆንም። ያ ይሄ አይደለም ኦልድ ስኩልም አይደለም ስሙን ንገራቸው ንገራችሁ። ይሄ ናይክ ኤስቢ ዳንክ ነው ይባላል። ትራቪስ ስኮት ማለት ነው። ናይክ ኤስቢ ዳንክ ነው። እሺ አንድ አሰብንላችሁ እንዶ ይሄ በሙሉ ታስቧል። 2 ጫማ ከመለሳችሁ ጆርዳን እንደሆነ ማኛም ነው። ኦኬ ሊላ ነው ሙሉ ስሙ? አዎ ሙሉ ስም አለው። ናይክ ኤር ጆርዳን ሙሉ ሞቂያ እነነ ናስብላት ይታሰብላት እንዶ ይሄ የሚታሰብላት ይሄ ኤር ጆርዳን 1 ትራቪስ ስኮት ይባላል። እና ይሄም ትራቪስ ስኮትን ታውቃላችሁ? ትራቪስ ስኮትን ካወቃችሁ ትይን እንዴት አታውቁትም? አሁን ስልሽ ትራቪስ ስኮት ይሄ በጣም ይታወቃል በዚህ ጫማ ማለት ነው። የዞረ ናይክ ይሄም ይታወቃል በትራቪስ ስኮት በጣም ትራቪስ ስኮት ይሄን ነው ዝግዚ የሚያረጋ። አዎ እና ስሙን ካወቃችሁት 500 ብር ነው። ስማቸውን ካወቅሻቸው ናይክ ነው ሪሊ አይደለም? ሙሉ ስሙ እንድነግሩ ነው የምንፈልገው። ናይክ ይኸውልሽ፣ ይሄ የሚያደርገው ናይክ ነው፣ አንቺ የሚያደርግሽ ናይክ ነው፣ እሱ የሚያደርገው ናይክ ነው፣ እኔ የሚያደርኩት ናይክ ነው። ይችላል ግን ጫማዎች ሙሉ ስም አላቸው። በመጀመሪያ ይሄንን እስቲ ያዥው። አይ ናይክ የሚፈነዳ ነገር የለውም አትብሪ። ኧረ አይ ናይክ ነው ነው ለማለት ናይክ መሆኑን ብቻ ነው የምታውቂው። አሁን ለምሳሌ ማለት ነው እንግዲህ ይሄን ልቀንሰልሽና እነዚህ ሁለቱን ትመልሻለሽ። ይሄንን እንደ ምሳሌ ማለት ነው ይሄ ኤር ጆርዳን 1 ትራቪስ ስኮት ይባላል።
ኤር ጆርዳን 1 ትራቭስ ኮት ኤር ጆርዳን ሲባል ሰምተሻ ታቂ ምስካውን ድረስ እና ታዲያ ማይ ኤር ጆርዳን 1 ትራቭስ ኮት ይባል አው እንዳየውሽ ኤር ጆርዳን 1 ትራቭስ ኮት ማክዶናልድስን አርገሻል እና እንደዚህ ከመለስልን 500 ብር አለሽ ማለት ነው እና ሶስት ጫማዎች ነው የምጠይቀው ሶስቱን ሙሉ ስማቸው ነው ግን አሁን ያንተን ሙሉ ስም እንደነገርኩ ሙሉ ስማቸው ነው ሙሉ ይገረ አይ ዶፕ ጫማ አርጋለች ናይክ አትለንም መቼም አይለንም እንዴት ይለናል ኤር ናይክ ጆርዳን ኤር ናይክ ጆርዳን የመጨረሻ መልስ ይሄን መልስለት ይሄን ቀንስለትና ይሄ ኤር ጆርዳን ኦፍ ዋይት ቺካጎ ይባላል ይሄን በቃ ቀነስኩልሽ ታዩ እንደው ቀነስልልሽ እቺኛው ብቻ ተናገር እቺኛው ናይክ ከናይክ ብቻ ላከት ናይክ አታቆ ናይክ ማዚጋ በግብዶ አለ ናይክ በጣም ብዙ ሰውም ደግሞ ናይክ ብሎናል አ ግን ቀንስልላቸው አይደል ይሄ አሁን ናይክ ኤስቪ ደንክ ነው ይባላል ትራቭስ ኮት ናይክ ኤስቪ ደንክ ነው ይባላል ዋው ዘምብየ ሰጋብት ኦኬ ለምሳሌ አንድ ግን ምሳሌ ሰጡኛ ለምሳሌ ይሄልሽ ይሄ ጫማ ማለት ነው ኤር ጆርዳን 1 ኦፍ ዋይት ቺካጎ ይባላል ዋው እንደዚህ ሙሉ ስሙ ነው ሙሉ ስሙ ኦኬ ዘምብየ ልግ ይሄ ደሞ ናይክ ኤር ማክስ 10.7851X ነው ለትንሽ ሳትሽ ለትንሽ ምርጤ ማይነስ ዋን ነበር እና መሰግናለን በጣም እሺ አም ብሬድ ለትንሽ ሳትሽ አታ እሺ አንዴ ጆራስ ገብቶ ናይክ እቺኛ ናይክ ኢሲቪ ዳንክ ሎት ትባላለች ኦኬ ኦኬ እቺኛ ማለት ነው ኦኬ ትራቪስ ስኮት ኦኬ ትራቪስ ስኮት አላ ምን ቢ ምን ነው ዝም ታይ ነሳስተ እንኳን ይከብዳላ ይከብዳ ጭራሽ አንዱን ማላቀ ማይ ጫማ ማቀይለም እንዲው ፑማ ናይክ ምናምን በሚለው ነው እንጂ ገባ ብሎ ምናምን ወፍ አታይም ማለት ነው ይሄን እንኳን መገመታችልም 500 ለምንት ነው አመለጠ እቺ ይሄን ከመለሳችሁ በቃ ይሄንም 50 ሴንት 50 ሴንት ይላል ይሄኛው ለጫማኩ ምንም ማለቅም ይሄኛውን ካወቃችሁት 1000 ብሩን በልታችሁት በቃ ሁለቱን ትተንላችኋል ማለት ነው ሙሉ ሰሙን የዚህን ጫማ ሙሉ ሰሙን ብቻ ነው ያናቀው ሰርች እናርገው አርገሽ ማለት ነው 85 በዚህ ጽፍ እንኳን ልታቁታችሉ ኦፍ ዋይት ነው የሚለው ኦፍ ዋይት ኦፍ ዋይት ይላል ቤቨርተን ኦርገን ኦፍ ዋይት እንደሆነ ደርሳችሁበታል ብቻ ስልክ መንካት አይቻልም ታታ ችግር የለውም ስልክ መንካት አይቻልም ጉግል ታርግዷል ጉግል ታርግዷል ጉግል አርገሽ ግን ስሙ እንድነግሪን ፈልጋለሁ ግን ጨዋታ ደም ቦርት መኩናኪ ኦፌስ ጫሞች እንደዛ ናቸው ኦፌስ ጫሞች አንድ ናይክ ነው ያላቸው እዚህ ጋር ይነሳል ናይኩ እዚህ ጋር ይጻፍበታል ኦፌስ ጫሞች አርግልኩ ብራንዱ ፊትለፊት እየታየው ነው ሲቢያዮ ችግር አልመለስ አልተመለሰም እኮ እንደዚህ ነው ይሄ ኤር ጆርዳን 1 ኦፌስ ቺካጎ ይባላል ሌላ ጊዜ እንመጣለን እናመሰግናለን በጣም ማየ እሺ ስለነራችሁ በጣም ደስ ብሎናል መልሰናል ካሜራውን ካት ይለያያሉ ከዚህ ጋር በጣም እንዴ በጣም ነው የሚለያየው ይሄ ስሙን አስተዋሰኝ ይሄኛው ኤር ጆርዳን 1 ኦፍ ዋይት ቺካጎ ነው ይባላል ይሄ ደግሞ ኤር ጆርዳን 1 15 ቺካጎ ይመስለኛል በጣም ቺካጎ ለተንሽ በጣም ሰዓት አሁንም ለተንሽ ቺካጎ ቺካጎ ሳይሆን ይሄ ኤር ጆርዳን 1 ትራቭስ ኮት ብቻ ኦኬ ኦኬ ትራቭስ ኮት ዘፋኝን ታቂያለሽ ማለት አዎ በጣም ነው ወደ ካምሳል መትከይ ጋር አብረ ሆኖ ኮላ ኦ አታቂያለሽ አባቴ ይመች ያራዳልሽ በቃ ሙዚቃውን ግን ጋብዘት ሞርተ ይገባል ቪዲዮ ላይ ሻባቲ ቴንክ ዩ በጣም አብረን ስለነበርክ በጣም እናመሰግናለን ይመች ሻባቲ እናመሰግናለን በጣም እሺ አያራዳልሽ ፍቃደኛ ከሆናችሁ ለጥያቄ ማለት ነው ታችላስ ያብዙ ጥያቄ ነሱ እሺ በመጀመሪያ ካለሩን ነው ማለት ነው ኦኬ ጫማ ሙሉ ስሙን አይ እሷ ገብቷታል በቃ ተበላ 500 ብሩ 500 ሊበላብን ነው በቃ ልበላው ነው እንደይመስለኝ ያዘውና ጫማውን ተናገረ ሙሉ ስሙን ከነገር ሶስቱንም ከነገር ከ500 ብር አለ ማለት ነው ይከብዳል አንተ ነው ሞከርከኝ ናይክ ብቻ ነው ናይክማ
አብዲኑር አታግዘኝ አታግዛቸው ኤር ጆርዳን ዋን እየሄደች ነው እሷ ኤር ጆርዳን ዋን ግማሹን ብሎታል እዚህ ሙሉ ስሙን ሙሉ ስሙን ኤር ጆርዳን ዋንም እንደሆነማ በጣም ጆርዳን ዋን ያው ብዙ ጫማዎች ጆርዳን ዋን ናቸው ከዛ ሙሉ ስም አላቸው ለየት የሚያደርጋቸው ይሄ አሁን ለምሳሌ በቀይና በሰማያዊ የተለያየ ስም ነው ያለው አሁን በሰማያዊ ሲሆን ዩኤንሲ ይባላል ኤር ጆርዳን ዋን ዩኤንሲ ይባላል እና ይሄንን ግማሹን መልሳዋል አንተ ዴቨርቶ አይደለም አይደለም አሞክሪ ማንች አንቺ አትሞክሪ እሺ እነን እንቀንስላችሁና ይሄ ኤር ጆርዳናን ኦፍ ዋይት ቺካጎ ይባላል ኦፍ ዋይት ቺካጎ ብቻ ነበር ይቀ ኦፍ ዋይት እዚህ ጋርም ነበር ኦፍ ዋይት ብታዩ እንቺ ልስ ነበር እንቺ ነበር ይሄንን ትሞክሩታላችሁ ናይክ እንዳትለሽ አለለ ማይዝ እሺ አራላቁ አታክሽ ፋለለ ኖ ማለት ትንሽ ፍንጭ ልስጣችሁ ትራብስኮን ታክታላችሁ ትራብስኮን አታቂው ነይ ትራብስኮን ትራብስ እሷ ትሞክራለች እንደውም ይሄ ምንድን ይመስላል አንተ ስታስበው ፊለፍቱን አሳይ ፊለፍቱን አሳይ ሰጣህል እንጂ ጫማው ያዝ ይሄ ናይክ መሆኑን ነው ማቆ ናይክ መሆኑን ቻለ ናይክ ማዚ ጋር በግብደው ተጽፏል ናይክ አይ አራጭ በቃ ናይክ ነው ማቁና ናይክ ቺ ናይክ ኤስቢ ትራብስኮት ትባላለች በጣም ረጅም ስም ነው ያለው ትራብስኮት ናይክ ኤስቢ ይከብዳል ስለዚህ ካራና በክብ ተካክለ አይ ነው ወነት ነው አይ አራዳልሽ ይመጅሽ ሌላ ጊዜም በቃ እንገናኛለን እስኪ ቺ ኒዮን ጫማ ማይሻት ሄር ጆርዳን አታስቱቴል ትራንስፖርት ቀጥም እንዴ ነው ይከብዳል ይከብዳል ትንሽ ትንሽ አረ ይከብዳል ነው በቃ ስንት ወላቾና ደሞ እቺን ገምቱሽ እነንም አላውቃ አሁን በቃ እናመሰግናለን በጣም እሺ ማይስ ኖርማል ነው ይመችሽማ አላውቅሽ እ አላውቅሽ ትራቪስ ኮት ናይክ ኤስቢ ዳንክሎ ይባላል እ ትንሽ ነው አስሙ እናመሰግናለን አባቴ ይመቻችሁ እሺ አንደም አይመለስላችሁ ማለት ይመቻችሁ አባቴ ይመቻችሁ ቀለል እናርገው ቀለል እሺ አባቴ እንግዲህ ተመልካዮቻችን ለዛሬ ነበረን ቪዲዮ ይሄንን ይመስል ነበር እንዳያችሁት ማንንም ሰው ሊመልስ አልቻለም ብሩንም አልተበላንም እስካሁን ደስ ብሎናል በጣም ደስ ብሎናል እንግዲህ በሌላ ቪዲዮ አብረን እንመጣለን የተለያየ አዲስ ነገሮችን እንመጣለን ሰብስክራይብ ላይክ ፎሎ ኮሜንትም ስጡን እናመጣላችሁ ነገር የተመቻችሁን ነገር እናመጣለን ይመቻችሁ ያላድዬ ልጆች Fuck it, mask on, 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 mask